ተወዳጁ አርቲስት ቴዲ አፍሮ በዳላስ የፊታችን አርብ የሙዚቃ ኮንሰርቱን ሊያቀርብ ነው አርባኛው የሰሜን አሜሪካ የስፖርትና የባህል ፌስቲቫል በዋይሊ ቴክሳስ ከተማ እየተካሄደ ሲሆን የተለያዩ የሙዚቃ ኮንሰርቶችም ጎን ለጎን በመደረግ ላይ ናቸው ከእነዚህ መካከል ነገ አርብ ቴዲ አፍሮ ከአቦጊዳ ባንድ ጋር ስራዎቹን እንደሚያቀርብ አዘጋጆቹ ገልጸዋል ውድ የፈረንሳይ ሌጋሲዮን ልጆች ይህ የፈረንሳይ ሌጋሲዮን ልጆች ሚዲያ ነው ሰለም ጤኔ ስጥልኝ ሀይ ሀይ በሀገራችን ኢትዮጵያና ብሎም በአዲስ አበባ እየተከሰቱ ያሉ የወንጀል ድርጊቶች እጅግ በጣም አስደንጋጭና አስፈሪ ናቸው ጉዳዩ እንዲህ ነው ቤተሰቦቼ ለእኔ ምንም ቦታ የላችሁም በሚል ምክንያት ወላጅ አባቱንና ታላቅ ወንድሙን ቤንዚል በመርጨት በቁም ያቃጠለው ተከሳሽ በቁጥጥር ስር ዋልም ተከሳሹ የወንጀል ድርጊቱን የፈጸመው በለሚኩራ ክፍለ ከተማ ወረዳ ሁለት ክብረ ደመና ሙሉ ወንጌል አካባቢ ሰኔ 26 ቀን 2015 ከምሽቱ አንድ ሰዓት መሆኑን የአዲስ አበባ ፖሊስ ገልጿል ተከሳሹ ግለሰብ ከዚህ ቀደም በሌላ ወንጀል ተከሶ ታስሮ የነበርና በፍርድ ቤት ዋስትና የተለቀቀ ሲሆን ከናቲ በቀር ለኔ የሚያስብልኝ የለም በሚል ምክንያት ከሳምንት በፊት በ1600 ብር ቤንዚል በመግዛትና አባትና ታላቅ ወንድሙን የግል ጉዳያቸውን ፈጽሞ በመምጣት ቤት ውስጥ ቁጭ ባሉበት እናትየውን ውሃ አምጭልኝ ብሎም ከቤት መውጣታቸውን ጠብቆም ቤንዚሉን አርከፍክፎ ክብሪት በመለኮስ ማምለጥ እንዳይችሉ በሩን ከውጭ ቆልፎም ለማምለጥ ሲሞክር በፖሊስ ቁጥጥር ስር ውሏል ተጎጆችን ከአካባቢው ነዋሪዎች ጋር በመተባበር ወደ ሕክምና ቢወስዷቸውም የአካባቢው ነዋሪዎች አባትየው ሕይወታቸው ያለፈ ሲሆን ታላቅ ወንድሙ በሕክምና ላይ ይገኛል በተከሳሹም ላይ ምርመራ እየተጣራ እንደሚገኝ ፖሊስ ገልጿል በቤተሰብ መሃል የሚፈጠሩ አለመግባባቶችን በንግግር መፍታት እየተቻለ የወንጀል ተግባር ለመፈጸም መቸኮል የራስንም ሆነ የሌላውንም የወደፊት ልም ማጨለም ነውና አለመግባባቶችን በንግግር መፍታት ቅድሚያ ሊሰጡ የሚገባ ተግባር መሆኑን ፖሊስ አስገንዝቧል ማንም ሰው ወንጀል ፈጽሞ ከህግ ተጠያቂነት ማምለጥ እንደማይችል ፖሊስ በመልእክቱ አስፍሯል አሁንም አባ አውስጣጢዎስ ለውዝግብ መንስኤ ሆነዋል በ25 ይጀምራል የተባለው ስብሰባ እስካሁን የዘገየው እኚህ ሰው ሲለመኑ ነው ቅዱስ ሲኖዶስ የመጨረሻ ያለውን ደብዳቤ ጽፏል ለብፁ አቡነ አዌስጣጦስ ደብዳቤው እንደሚከተለው ይቀርባል ጥር 14 ቀን 2015 ዓም በቤተ ክርስቲያኒቱ የተከሰተውን ወቅታዊ ችግር አስመልክቶ ክቡር የኢፌድሪ ጠቅላይ ሚኒስትር አብይ አህመድ በተገኙበት በተደረሰው ስምምነት መሠረት በኦሮሚያና በደቡብ ክልል ክፍት በሆኑ አህጉረ ስብከት ተመድበው የሚያገለግሉም ኤጲስቆጶሳት እንዲሾሙ በግንቦት 2015 ዓ ም የረክበ ካህናት ቅዱስ ሲኖዶስ መልአተ ጉባኤ መወሰኑ ይታወቃል ይህንን ተከትሎ ኢጲስቆጶሳትን መልምለው እንዲያቀርቡ በቅዱስ ሲኖዶስ መልአተ ጉባኤ የተሰየሙት ብፃአነ ሊቃውንት ጳጳሳት የምልመላ ስራቸውን ማጠናቀቃቸውን የሚገልጽ ሪፖርት ያቀረቡ ሲሆን በቀረቡት እጩቅ ኢጲስቆጶሳት ላይ ምርጫ ለማካሄድ ከሰኔ 25 ቀን 2015 ጀምሮ በመንበረ ፓትሪያርክ ጠቅላይ ቤተ ክነት ጽፈት ቤት እንዲገቡ ቋሚ ሲነዶስ ሰኔ 14 ቀን 2015 ዓ ም ባደረገው ስብሰባ በወሰነው መሠረት ቁጥር 3936 36 2015 በ1510 ዓ ም በተጻፈ ደብዳቤ የደረሰ ቢሆንም በጽርሑ መንበረ ፓትርያርክ ማረፊያ ቤቶ እያሉ በመልአተ ጉባኤ ስብሰባ ላይ ሊገኙ አልቻሉም በመሆኑም በስብሰባው ላይ እንዲገኙ በመጀመሪያ በተላኩት ልኡካን መልእክት የደረሱ ቢሆንም ሊገኙ ባለመቻሉ በድጋሚ ሶስት ብፁዓን አበው ሊቃውንት ጳጳሳት ከመልአተ ጉባኤ ተልከው በአካል አግኝተው በጉባኤው ላይ እንዲገኙ በተነገረው መሰረት እመጣለሁ ብለው ቃል ቢገቡም ባለመገኘቶ የቅዱስ ሲኖዶስ መልአተ ጉባኤ በዕለቱ ማከናወን የነበረበት አጀንዳ በይደር እንድያዝ ተደርጓል ስለዚህ የካቲት 8 ቀን 2015 ዓም ለተደረሰው ስምምነት ብፁነቶ የመፍትሄ አካል በመሆን ከተስማሙት ብፁዓን አባቶች አንዱ እንደመሆኑ መጠን በነገ ዕለት ማለትም ሰኔ 28215 ዓ ም ከጧቱ ሁለት ሰዓት ተኩል በቅዱስ ሲኖዶስ መሰብሰቢያ አዳራሽ እንዲገኙ የቅዱስ ሲኖዶስ መልአተ ጉባኤ አዟል ይህ ሳይሆን ቀርቶ ከስብሰባው ባይገኙ ግን ስምምነቱ እንዳይፈጸም ካደረጉት አካላት አንዱ መሆኑ ታውቀው ቅዱስ ሲኖዶስ በጉዳዩ ላይ ተገቢ ውሳኔ የሚሰጥ መሆኑ እናሳውቃለን የሚል ደብዳቤ እንደተላከላቸውም ይታወቃል ከዚሁ ከቤተ ክርስቲያኒቱ ጉዳይ ሳንወጣ በብፁ ወቅዱስ ፓትርያርኩ የሚመራ የሉካን ቡድን ሐምሌ 3215 ዓ ም ወደ ትግራይ ርዕሰ ከተማ መቀለ ይጓዛል የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ቋሚ ሲኖዶስ ባስተላለፈው ውሳኔ መሰረት በብጡ ወቅዱስ አቡነ ማቲያስ ቀዳማዊ ፓትሪያርክ እሳነ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት የሚመራ 13 አባላት ያሉት የልዑካን ቡድን ሐምሌ 3 ቀን 2015 ዓም ወደ ትግራይ ክልል ርዕሰ ከተማ መቀለ ይጓዛል ሉካምቡርኑ ወደ መቀሌ የሚጓዘው በቅዱስ ሲኖዶስ መልአተ ጉባኤ ውሳኔ መሠረት ለትግራይ ክልል እንዲሰጥ የተሰወሰነው ሰብይ ድጋፍ ለማድረስእና በትግራይ ከሚገኙ ብፁ ሊቃነ ጳጳሳት ጋር በሰላም ጉዳይ ዙሪያ ለመነጋገር መሆኑ ታውቋል ይህም በተመለከተ ከመንበረ ፓትርያርክ ጠቅላይ ቤተ ክነጽ ጽፈት ቤት ለትግራይ ጊዜ አስተዳደር ፕሬዚዳንት ጽፈት ቤት የተላከው ድብዳቤ ለፕሬዚዳንቱ ጽህፈት ቤት ሰሞኑን ይደርሳል ተብሎ ይጠበቃል ሌላው ደግሞ የቅዱስ ሲኖዶስ መልአተ ጉባኤ ረቡ 2 ሰኔ 28 2015 ቀን ባካሄደው ልዩ ስብሰባ በኦሮሚያና በደቡብ ክልል በተደራቢነት ተይዞ ለቆዩት ክፍት በሆኑና አንገብጋቢ ችግሮች ባለባቸው ዘጠኝ አህጉረ ስብከቶች ላይ የሚመደቡ ዘጠኝ ኢጲስቆጶሳትን ምርጫ አካሂዷል ለኦሮሚያ ክልል ሰባት አህጉረ ስብከት አንደኛ አባሳህለ ማርያም ቶላ ምዕራብ አርሲ ሻሸመን የሀገር ስብከት ሁለተኛ አባ ወልደ ገብርኤል አበበ ምስራቅ ወለጋ ሀገር ስብከት ሶስተኛ አባ ጥላሁን ወርቁ ምስራቅ ሐራርጌ ሀገር ስብከት አራተኛ አባ አብደ ሚካኤል ኃይለ ስላሴ ሆሮ ጉድሩ ወለጋ ሻምቦ ሀገር ስብከት አምስተኛ አባ ኃይለ ማርያም ጌታቸው ድሬዳዋ ሀገር ስብከት ስድስተኛ አባ ዘተክለ ሃይማኖት ምዕራብ ወለጋ ሀገር ስብከት ሰባተኛ አባ ስጢፋኖስ ገብሬ ቡኖ በደል ሀገር ስብከት ለደቡብ ኢትዮጵያ ሁለት አህጉረ ስብከቶች ደግሞ ስምንተኛ አባ ክፍለ ገብርኤል ተክለ ሐዋርያት ጌዲዮ አማሮና ቡርጂ ወረዳ ሀገር ስብከት ዘጠነኛ አባ ስብሃት ለአብ ወልደ ማርያም ዳውሮ እና ኮንታ ሀገር ስብከት ሆኖ መመረጣቸው የተረጋገጠ ሲሆን ከእነዚህ ተመራጮች መካከል ሦስቱ በጥር 14ቱ ገወጥ ሲመት የተሳተፉ መሆናቸው ለማወቅ ተችሏል ምንጭ የኢትዮጵያ ኦርቶዶክስ ተዋዶ ቤተ መምሪያ ነው ውድ የፈረንሳይ ሌጋሲዮን ልጆች ይህ የፈረንሳይ ሌጋሲዮን ልጆች ሚዲያ ነው ሰለም ጤኔ ስጥልኝ ሀይ ሀይ ጤኔ ስጥልኝ የቱ ዓለም አቀፍ የመሳሳም ቀን ይከበራል ሰዎች ለአንድ ደቂቃ ከንፈር ለከንፈር ሲሳሳሙ በአማካኝ ሁለት ካሎሪ ያቃጥላሉ ሁለት ሰዎች በሚሳሰሙበት ጊዜ እርስ በርስ ከ10 ሚሊዮን እስከ 1 ቢሊዮን ያህል ባክቴሪያዎችን ይለዋወጣሉ እጅ ለእጅ ከመጨባበጥ ከንፈር ለከንፈር መሳሳም የተሻለ በጀርም መጠቃትን ይቀንሳል አንዳንድ የመሳሳም አይነቶች ግን ለጥርስ መበስበስ ምክንያት ሊሆን ይችላሉ በዓለማችን ረጅም የመሳሳም ሪከርድ 58 ሰዓታት ከ35 ደቂቃ ከ58 ሴኮንድ ነው ፊሊማቶሎጂ በመሳሳም ላይ ትኩረት ያደረገ ሳይንስ ነው አንድ ሰው በአማካኝ ምድር ላይ በአምስት ዓመታትን ቢኖር የዕድሜውን ሁለት ሳምንት በመሳሳም ያሳልፋል ከሚሳሳሙ ሰዎች መሃል ከሦስቱ ሁለቱ ጭንቅላታቸውን ወደ ቀኝ ዘንበል እንደሚያደርጉ በጥናቶች ማረጋገጥ ተችሏል በኔቫዳ ካሉ አስገራሚ ህጎች መካከል ጺም ያለውን ሰው በአደባባይ መሳም ክልክል ነው በዩቲዩብ ሰርች ኢንጂን በብዛት የሚፈለገው እንዴት መሳሳም እንችላለን የሚለው ነው በመሳሳም ወቅት 34 የፊት ጡንቻዎች እና 112 የጀርባ ጡንቻዎች በስራ ይወጠራሉ በመሳሳም ወቅት የልብ ምት ፍጥነት የሚጨምር ሲሆን ከፍተኛ መጠን ያለው ኦክስጂን ወደ አንጎል ይሄዳል በመሳሳም ወቅት የጭንቀት ሆርሞን የሚባለው ኮርቲሶል ይቀንሳል ኮርቲሶል ሆርሞን በአንጎል ጤና ላይ ጉዳት የሚያደርስና የበሽታ የመከላከል አቅምን የሚቀንስ ነው